በስማ ወወሉም ፈስቅዱስ አህዶ አምላክ አሜን የተወደዳችው የልል እግዚአብሔር ቤተሰቦች የሜታችን የቅድስት ድንግል ማርያም ወዳጆች በሉል እግዚአብሔር ስም እንደምሰንበታችው እንደምን ዋላችው እንደምን አመሻችው ጠብቆ ለዚህ እለት ለዚች ሰዓት ያደረሰን ልውለ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን ሰዓታችን ምንም እንኳ የተገባደደ ቢሆንም መጠነን ደግሞ ለጊዜው እንደሚበጅ አድርገን ቃል ኪዳንም እንዳይጎድልብን ትምህርታችን እንማራለን የምንማርበት ርእስ ለምነኝ የሚል ነው ልምኔ ከኔ ለምን ወይም ለምነኝ የሚል ሀይለ ቃል በመጽሐፍ ቅዱስ ሰፍሮ እናገኛለን በመዝሙረ ዳዊት መዝሙር ሁለት ላይ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ በተነገረ የትንቢት አንቀጽ ነው ሰዓል እግዚአብሔር ይቤለኒ ወልደ አንተ ዋአንሪዎም ወለድኩ ከእግዚአብሔር አለኝ አንተ ልጅህነህኔም ዛሬ ወለድኩ ካለ በኋላ ሰአልምኒ እውበከ አሕዛብ ለርስተከ ለምነኝ አሕዛብን ርስት አድርጌ እሰጣሃለሁ አንተም በብረት በትር በጽኑ ስልጣን በመለኮታዊ ስልጣን ማለት ነው ትጠብቃቸዋለ ትገዛቸዋለ የሚል ቃል ተጽፏል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለምነኝ ተብሎ ተነግሯል ጌታችን መድኃኒታችን ኢየሱስ ክርስቶስ የአብ ባህሪ ልጁ ነው እና ቀዳማዊ ቃል ከመታችን ከቅድስ ድንግል ማርያም ከስጋዋ ስጋ ከነፍሷን ነፍስ ነስቶ ሰው ሁነዋል ከዚህ የተነሳ የሰው ልጅ ወልደ ጓለመያው ይባላል እና ለእኛ በነገር ሁሉ በኩራችን ነው በትንሣኤ በኩራችን ነው እና ስለዚህ ይሄ ቃል ለጌታችን ለኢየሱስ ክርስቶስ ተነግሯል ጌታችን አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ምን ይላል በሰማይና በምድር ስልጣን ተሰጠኝ ይላል በማቴዎስ ወንጌል ምዕራፍ 28 ላይ ተጽፏ ምን ሆንኩኝ ይላል በሰማይም በምድርም ስልጣን ተሰጠኝ እናንተን ደግሞ ወደ አለም ሁሉ ልካችኋለሁ ወደ ዓለም ሁሉ ይሄዱ ወንጌልን ለፍጥረት ሁሉ ስበኮ አስተምሩ ይላቸዋል እና ምን ማለት ነው አንደኛ ለምነኝ ሰጣለሁ ሁለተኛ ደግሞ ተሰጠው ማለት ምን ማለት እንደምናውቀው የኛ ስጋ በተፈጥሮ አንደኛ ለማኝ ነው የሚለምን ስጋ ነው አይደል ምንም ነገር የለውም ይቀበላል ያገኛል እንጂ ማለት ነው እና ይለምናል እንደገና ሲሰጠው ደግሞ ምን ያደርጋል ይቀበላል ኢየሱስ ክርስቶስ አምላክ ነው ነገር ግን እንደኛ የሚለምነውን ስጋ ከኛ ነስቶ ተዋህደዋል እና ከዚያ የተነሳ የአብ የሆነው ሁሉ የኔ ነው ለማለት ቻለ ከአብ ጋር አንድ ነውና ማለት ነው የመለኮት ገንዘብ በሙሉ ለማን ማለት ነው ለስጋ ሆነ እና አገኘ ተቀበለ ሆነ ማለት ነው እንጂ ከአምላክነት ውጭ ወይም በአፋ ሆኖ ለምኖ የሚቀበል ደሞ ሲሻ የሚወሰድበት አይደለም ማለት ነው እና እሱ ለመነ ቢባል ጸለየ ቢባል ማለደ ቢባል እንዴት እንደሆነ እንደየአገባቡ በደንብ አድርጎ መረዳት ያስፈልጋል ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኖ አልለምንም መላልሶ ጸለየ እኮ ይላል መላልሶ ለመነ ይላል እና ጴጥሮስን ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይለዋል ለቅዱስ ጴጥሮስ ልክ በህማማት ዋዜማ ማለት ነው እንደ ስንዴ ሊያበጥራችሁ ሰይጣን ለመነ ማንን ለመነ እግዚአብሔርን ለመፈተነ ሐዋርያትን ለመነ ይላል ከዚያ በኋላ እድል ተሰጠው ልክ ኢዮብን ለመፈተን ሲጠይቅ እድል ተሰጥቶታል አይደለም እና ኢዮብን ፈትኖታል ኢዮብ ግን ድል አደረገ ሐዋርያትን ለመፈተንም ደግሞ ጠይቋል እድል ተሰጥቶታል እና ከዚያ በመውደቅ መነሳት ያገኛቸው አሉ ፈርተው ራቁታቸውን የሮጠዋሉ እንደነ ማርቆስ ያሉ አንድ ጎበዝም ራቁቱን ሮጠ ይላል መጽሐፍ ቅዱስ እንደ ቅዱስ ጴጥሮስ ደሞ ያለው በአንዲት ሌሊት ሶስት ጊዜ ምን ሆነሃል ክዷል ተፈትኖ ተመልከቱ ይሄን ያመጣው ምንድን ነው ፈተና ነው ያመጣው ሰይጣን ሊፈትን እንደ ስንዴ ሊያበጥር ለመነ ብዙዎች ተበተኑ ፈርተው ከእግረ መስቀሉ ስር የተገኘ አንድ አዋርያ ቅዱስ ዮሐንስ ወንጌላዊ ብቻ ነበር ተመልከቱ እና እንደ ስንዴ ሊያበጥራችሁ ለመነ ካለ በኋላ በሉቃስ ወንጌል ምዕራፍ 22 ቁጥር 4 ላይ ሃይማኖትህ እንዳይጠፋ እኔ ስለ አንተ አማለድኩ ለመንኩልህ ይለዋል የሚያድነው እኮ እሱ ራሱ ነው አደለም በስጋ ወራት ግን አንዱ ለአንዱ መጸለይ በተለይ ሌላው መከራ ላይ ሲወድቅ መጸለይ ሌላው ሰው ሲፈተል ልንጸልለት ይገባል አምላካችን በስጋ ወራት የሚያደርጋቸው ነገሮች በተለይ ደግሞ አንደኛ ራስን ዝቅ በማድረግ ትትና ያለበት ሁለተኛ ባይለምን ባይጸልይ ባይርበው ባይጠማው ባይደክም ይህንና ይህን የመሳሰሉ ሰው የሚያደርጋቸውን ነገሮች ከአጢአት በቀር ባያደርግ ኖሮ ሰው ሁኖ አልትላላችሁ ሰውነቱ የታለ ምታት ነው ማስመሰል ነው የሚል ጥያቄ ይነሳል እንደዚያ እንዳይነሳ አምላክ ሰው መሆኑን ለማሳየት የሰው መገለጫ የሆኑ ተግባራትን ምን ያደርጋል ያከናውናል ማለት ይሄ ምን ይባላል ለአጽድቆተ ትስቤት ይባላል ምን ማለት ነው ስጋን እንደነሳ እንደተዋሃደ ለማጠየቅ ለማስረገጥ ለሌላው ለማስረዳት ያንን ለማስተዋወቅ የሚያደርጋቸው ናቸው ሌላው ደግሞ እንዲህ መለመን አራያነት ያለበት ነው አንዳችን ለአንዳችን ማድረግ የሚገባን ስለሆነ ኢየሱስ ክርስቶስ የሚያደርጋቸው ነገሮች ትምህርቶች አሉት እኛ ካደረጋቸው ነገሮች በሙሉ በመነሳት ትምህርት መውሰድ አለብን እሱን መሰል ነው የሚባለው ያደረገውን አስመሰልን መስራት ስንችል ነው ማለት እሱን መስለን መስራት ወይም መኖር ስንችል ነው ስለዚህ እርሱን ስለ መምሰል ነግረውናን ነግረውናን ክርስቶስን መምሰል አለብን ቅዱሳኑን ከዚ በፊት ደግሞ እንደውም በደንብ የመሰሉትን ቅዱሳኑን መምሰል መምሰል ያድጋል አይደለም ቅዱሳንን መስሎ ነው ክርስቶስን መምሰል ትንሽ መጠጋት ማለት ነው እና ቅዱሳን በደንብ መስለውታል እና ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ ምንን ምን አድርጉ ምሰሉ ብሏል እና በመዝሙረ ዳዊት መዝሙር ሁለት ላይ የተጻፈው ኃይለ ቃል ነው መነሻ ያደረግ ነው ለምነኝ ለምነኝ የተባለ ማን በትንቢት ቃሉ መሰረት በመዝሙረ ዳዊት ጌታችን መዳንታችን ኢየሱስ ክርስቶስ እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉን ወራሽ ተመልከቱ በሁሉ የሰለጠነ ሁሉ ለእርሱ በእርሱ የተፈጠረ አምላክ ነው እና ስለ ስጋ እንግድነት ስለ እንግድነት ማለት ማለት ስለ ስጋ ቀድሞ አምላክ ያልነበረ ስጋ ነው አደ የተዋህደው ቀድሞ ምንም ያልነበረውን ስጋ ነው የተዋህደው ከዚያ የተነሳ ነገር ግን የመለኮት ገንዘብ ለስጋ ሆኖ ስጋ አምላካችን ኢየሱስ ክርስቶስ የነሳው ስጋ የተዋህደው ስጋ ማለት ነው ሁሉ ያለው አምላክ ሆነ ማለት ይህንን የሚያስገነዝብ ነው ይህን ምነሻ አድርገን እኛ ግን ወደ ትምህርታችን ወደ እኛ ስናመጣው አይለ ቃሉን ስለጠቀስ ነው ሳናብራራ እንዳናልፈው ነው የሁሉ ማብራሪያ ወደኛ ግን አምላካችን ደግሞ ለምኖኝ ብለዋል እኛን አባታችን ወያል እንድንጸልይ አደለም እኛም ልጆቹ እንደሆን ቃል ኪዳን ባለው የተስፋ ቃል ለምኖኝ አባት ነው እሱ ያደርጋል ይሰጣል ግን ደግሞ እንድንለምነው ይፈልጋል ሁልጊዜ መጸለይ አለብን ጊዜ ምን ማድረግ አለብን መለመን አለብን ሳንለምን አንቀበልም እና በመጽሐፍ ቅዱስ የተመዘገበ ሀይለ ቃል አለ ሳንለምን መቀበል እንደማንችል ቅዱስ ያዕቆብ በመልእክቱ የያዕቆብ መልክ ምራፍ አራት ቁጥር ሁለት ላይ አትለምኑምና ለእናንተ አይሆኑም ይላል እንደ ፈቃድህ ይሁን እያላችሁ ስለማትለምኑት ሳትለምኑ መቀበል አትችሉም ይለናል እና ስለዚህ አንድን ነገር ማግኘት የፈለገ ሰው ምን ማድረግ አለበት በሰው ችሎታ ብቻ ሁሉም ነገር እንደማይሆን የምናውቅ መሆን አለብን እሱ ካረዳን በስተቀር ስለዚህ ለምኖ የተቀበለ እግዚአብሔር ሰጠኝ ይላል ሳይለምን የተሳካለት ሰው በራሱ ጉልበት ችሎታ የተሳካለት ይመስለዋል ስለዚህ አቅማችንን እንድናውቅ ለምኑኝ ይላል ካለመናችሁ ደግሞ አይደረግላችሁም ይላል ይሄ ማለት በፊቱን ድንቆም እንድንጸልይ የሚያበረታታ ነገር ነው ትልቅ ነገር አልተጠየቅንም ለምኑኝ እኮ ነው አደል እና ሰው መለመን እንዴት ያቅተዋል እና በእናንተ ዘንድ ያእቆብ ምራፍ አራት ቁጥር አንድ ላይ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምኞቶቻችሁ አይደሉምን ትመኛላችሁ ለእናንተ አይሆንም ይላል ትሻላችሁ ትመኛላችሁ ለእናንተ አይሆንም ለምንድን ነው ለእናንተ አይሆንም የሚለን ትገድላላችሁ በብርቱም ትፈልጋላችሁ ልታገኙ አትችሉም በጉልበታችሁ ማግኘት ትፈልጋላችሁ አትችሉም ትጣላላችሁ ትዋጉማላችሁ ለማግኘት ብዙ ትታገላላችሁ ትዋጉማ ነገር ግን አትለምኑምና ይላል አትለምኑምና ለእናንተ አይሆንም ይላል አያቸው ስለዚህ ሰው ምን ማድረግ አለበት ምንም መታበያ አይፈልግም አውቆ ይስጠኛ ይባልም መለመን ያስፈልጋል ይሄ ይለመናል አይለመንም ብሎ ማመንታት አያስፈልግም የሚሰጠውን የማይሰጠውን እሱ ያውቃል እኛ የምንፈልገው መጸለይ ብቻ ነው መለመን ነው መጠየቅ ብቻ ነው ይህን ለምን ትጠይቃላችሁ ብሎ ወቀሳ የለም ለምኖ ያለ እሱ ነው ስለዚህ መራቀቅ የለብንም ማለ ምንፈልገውን ነገር መለመን ያለብን ሳናመነታ ወይ ሳንጠራጠር መለመን አለብን ስንለምን ያደርግልናል እምነት ያለው ሰው አንደኛ እንደ ፈቃድ ይሁን ብሎ ይለምናል እምነት ያለው ሰው እየለመነ ይታገሳል እምነት ያለው ሰው ሳይጠራጠር ይለምናል ተጠራጥሮ ከለመነ አያገኝምና ተጠራጥሮ መለመን ካለመለመን እኩል ነው እየተጠራጠሩ መለመን ቅዱስ ያዕቆብ እንዲሁ በመልእክቱ ደግሞ በተመሳሳይ ማንም ከእናንተ ጥበብ ቢለምን ቢሻ ቢፈልግ ይላል ሳይጠራጠር በልግስና የሚሰጥ እግዚአብሔርን ይለምነው ይጠይቀው ይላል እግዚአብሔርም እንደወደደ ጥበብን ይሰጠዋል ይላል ነገር ግን በመጠራጠር አይደለም ለሚጠራጠር ሰው ከእግዚአብሔር ዘንድ አንዳች የሚያገኝ አይመሰለው የሚጠራጠር ሰው በነፋስ እንደሚገፋ ነፋስ ላይ ባህር ላይ እንደሚንሳፈፍ ነገር ነው ይላል ምንም አያገኝ አይቀበልም እና ልቡ እንደወጣ እንደወረደ ከፍ ዝቅ እንዳለ ብቻ ይኖራል ይላል ስለዚህ ይህ ስለሆነ ሳንጠራጠር ሳንመነታ ምን ማድረግ አለብን ፈጣሪያችንን መለመን አለብን በምንሻው ነገር ትንሽ ነው ትልቅ ነው ሳንል ይሄ አላቀማችን ነው ሳንል ተመልከት መለመን እግዚአብሔር ሰውን እንዴት እንደሚያደርስ አይታወቅም እና የለመነው ነገር ከፍተኛ ደረጃ ወይም ብዙ ደረጃዎችን ከወጣን በኋላ መድረስ ያለብን ነገር ከሆነ ኮ እግዚአብሔር ስንለምነው አንድ ጊዜ አዘልሎ አያደርሰንም ከዚ አስር ደረጃ የሚያስወጣ ነገር ከለመን ነው ስንለምነው የመጀመሪያውን ደረጃ ይሰጠናል እኛ ግን ስንጠይቀው አስረኛ ላይ ያለውን ስለሆነ የሰጠን አይመስለንም ግን እኮ እያሳደገ ነው ያን ሊሰጠን ነው መንገድ እያስገደን ነው ማለት የመጀመሪያውን ስቴፕ ይሰራል ሁለተኛው ሶስተኛው እየሰራ ከዛ እንዲ ሲሆን ጊዜ ወሳ ሲሆንኛ ጨርሶ የከለከለን ደሞ ይመስልናል ማለት ነው ነገር ግን እግዚአብሔር ሁልጊዜ በስራ ላይ ነው ያደርገዋል መታገስ አለመጠራጠር ያስፈልጋል ማለት ነው እና ለምነኝ እና በእውነት ለምነ የሆነላቸው ብዙዎች ናቸው በመጽሐፍ ቅዱስ በብሉይም በአዲስም ማለት ነው እየለመኑ እና እንደውም መጽሐፍ ቅዱስ የሚነግረን እኮ ስትጠይቁ ስትለምኑ የጸለያችሁበትን ጉዳይ የለመናችሁበትን ጉዳይ እንደተደረገላችሁ አድርጋችሁ እመኑ ታገኙም አላችሁ ይላል መጀመሪያው ነው ተመልከቱ የታደለ እንደውም ይጸልይና ስላረክልኝ አመሰግናለሁ ይላል እንደሚቀበል ያወቀ ማለት ነው ያረጋገጠ እና ስለዚህ በደንብ አድርጎ መለመን ያስፈልጋል ለምነኝ እንዳለ በመጽሐፍ ቅዱስ እንዲህ አምላክ ራሱ ለምነኝ ብሎ እድል የሰጠው አለ ማንን እናውቃለን በመጽሐፍ ቅዱስ በመጽሐፈ ነገስት ጠይቡ ሰሎሞን እና መስዋዕት ሲሰዋ እግዚአብሔር ተገለጠለትና ይፈለግከው ለምነኝ አሉ ምን ይለምናል እንግዲህ ተመልከቱ እና ገና በብላቴና ዘመኔ በእስራኤል ላይ ነግሽ አለው ህዝቡ ታላቅ ህዝብ ነው እኔ ቀኝና ግራይን መለየት እንኳ ማልችል ህፃን ገና አለ ስለዚህ እስራኤልን ማን ሊመራ ይችላል እና ጥበብ ስጠኝ ህዝብ ማስተዳደርበት ጥበብ ስጠኛል ከዚያ እግዚአብሔር ወደደው ተመልከቱ ሰሎሞንን ወደደው ተደስቶበት ምናለው ይላል የጠላቶችን ነፍስ አለመንክም ገና አዲስ የሚነግስ ሰው አደላ ድልልኝ ይላል አደለም ጠላቶችን ጨብጬ ረግጬ የሚዝበት ጉልበት ኃይል ስጠኝ ይህን አጥፋልኝ ነው አደለም ይለው አንተ ግን የጠላቶችን ነፍስ አለመንክም ወይም ብር ወይም ወርቅ አለመንክም ወይም ጉልበት አለመንክም ጥበብ ለምንሃል ብሎ ተደንቆ የጥበብን ዋጋ እያዋደደ አምላካችን እንዲማከለመንከኛልና መንከኛል ከአንተ ቀድሞ እንዳንተ ያለ እንዳይነሳ አርጌ ከአንተም በኋላ እንዳይነሳ አርጌ ማንም ያላገኘውን ጥበብ ሰጥቻለሁ ብሎ ጥበብ ሰጠው ሶሎማ ይሄ ለምነኛለው አስደናቂ ነገር ለምኖ ተገኘ እግዚአብሔርም ምን አደረገ አደረገለት ማለት ነው እና አስተዋይ ሆኖ የለመነው ልመና ነው መጽሐፈ ነገስት ላይ ተጽፏል አንደኛ ነገስት ምራፍ ሶስት ላይ እና በሁለተኛ ዜና ተመሳሳይ ታሪክ ነው ምራፍ አንድ ላይ ጠይቋል እና ጥበብ ለምኖ ሆነለት ለዚያ ነው ቅዱስ ያዕቆብም ማንም ጥበብ ቢጎድለው ሳይጠራጠር በልግስና የሚሰጥ እግዚአብሔርን ምን ያድርግ ይለምን ይጸልያለው እንደገና ደግሞ ሌላ ሀይለ ቃል እናገኛለን በመጽሐፍ ቅዱስ ነቢዩ ኤልያስ ሊያርግ ሲል ኤልሳ አልለይህም ብሎ ተከትሎታል አይ እግዚአብሔር ወደ ቤቴል ጠርቶኛልና እኔ ሊሄድ ስለሆነ አንተ ተመለስ አለ እና ሌሎች ይሄ ጉዳይ የገባቸው አሉ ደቀ መዛሙርት ደቂቅ ነቢያት አሉ መምህርህን እግዚአብሔር ሊወስድብህ ነው አሉት ከዚያ ይህማ ከሆነ አለ ተከተለው ተመለስ ሲለው ሕያው እግዚአብሔርን በነፍስህ እምላለሁ አልለይህም አሉ አሁን እንግዲህ ምን ያህል ይተጋል ምን ያህል ቁርጠኛ ነው ብሎ ትንሽ ልፍ ካለ በኋላ መንገድ የሄዶ ድካም ሲሰማቸው እንደገና ተመለስ ይለዋል አይ ካልሆነ ብሎ ደግሞ ድካም ተሰምቶት ይመለሳል ወይስ ቁርጠኛ ነው ነው እየተፈተነ ነው ማለት ያው እግዚአብሔርን አልለይም ዮርዳኖስን ተሻግረው ሄዱ ዮርዳኖስን በመጎናፀፊያው ከፍሎ ነው የተሻገሩት ከዚያ በኋላ ነቢዩ ኤልያስ በሳሰረ ገላ የሚወሰድበት ሰዓት ደረሰ እንደውም ቀድሞ የ ኤልሳ ወዮ ጌታ የሳሰረ ገሎች አይዞ አትፍራ አለው ያንን ንጥቅ አድርገው በሳሰረ ገላ አድርገው ቅዱሳን መላእክት ነቢዩ ኤልያስን ጸጋው ነው ነቢዩ ኤልያስ እሳት ጸጋው ነው እሳት ከሰማይ ያወርዳል ይቀጣል ነቢዩ ኤልያስ እሳት ጸጋው ነው እና ከዚያ በኋላ ነቢዩ ኤልያስን ወደ ሰማይ ሊወስዱት ሲሉ ነቢዩ ኤልያስ ምን አለው ከአንተ ከመወሰዴ በፊት የምትፈልገው ነገር ምንድን ነው ይህን ሁሉ የተከተለው እንግዲህ አንድ ነገር ብሻ ነው አደለም እና ምን ፈልገህ ነው ከኔ ምን ትሻለ የፈለግከውን ነገር ሳላርግ በፊት ለምነኝ እና ግን አንድ መስፈርት አለው ምንድነው ሳርግ አይተ ይሆንላ እሳት ነገር አይቻለሁ እሱ ወስዶታ በልቶታል መሰለኝ ቢል የራሱን ግምት ቢያመጣ አይሆንም ማለት ነው ትክክል ማድረጉን ካመነ ነው የሆን ልሃል ሳላርግ ለምነኝ አለ ከዚያ ሌላ ምን ልሃለሁ አለ የአንተ ወንበር ይጽናልኝ አላለም የአንተ ሹመት አላለም በአንተ ያለ መንፈስ መንፈስ ቅዱስ እጽፍ ድርብ ሁኖ በእኔ ላይ ይደርብኝ ሌላ የምፈልግ የነቢዩ የኤልያስ መንፈስ ካደረበት ለነቢዩ ለኤልያስ የሆነው በሙሉ ያገኛል ተመልከቱ ለምን ሰፍሮ ቆጥሮ ለምን ይለምናል እንደውም ያንተ መንፈስ በእጥፍ በድርብ አለው ከዚያ በኋላ ሳርግ አይተ ካመንክ ይሆንል አለው እና ምክንያትን ይሆን ዘንድ መጎናጸፊያውን ጣል አደረገለትና አረገ ከዚያ ይዞ ሲመለስ የዮርዳኖስ ተገጥመዋል ከዚያ ቢል ለመሻገር አልሆነለትም ቢል አልሆነለትም እና በነብዩ ኤልያስ በተቀበለው መጎናጸፊያ ይህሎኑ ዘ አምላከ ኤልያስ የኤልያስ አምላክ ከዚ የለም እንዴ ብሎ በመጎናጸፊያው ሲለው ተመልከቱ ለሁለት ተከፈለለት ተሻገረ እና የኤልያስ ጸጋ እንዳደረበት በስራው የሚታወቅ ሆነ ነብዩ ኤልያስ አንድ ሙታ አስነስቶ ነበር ነብዩ ኤልሳ ሁለት ሙታን አስነስቷል በመጽሐፍ ቅዱስ ታሪክ ውስጥ ማለት ነው እና ድንቅ ድንቅ ታምራትን አድርጓል ለምነኝ ተብሎ አስደናቂ ነገር የለመነ እንደውም ነብዩ ኤልያስ በአንተ ያለ መንፈስ ጽፍ ድርብ ሁኖ ይደርብኝ ሲለው ሳአልከኒ ጽብ ነገር ጭንቅ ነገር ለመንከኝ ድንቅ ነገር ለመንከኝ አለው እና በዚያ ላይ ደግሞ የነብዩ ስልጣን መትፈልገውን ለምን ማለት የመጀመሪያው እንደ እግዚአብሔር ማድረግ እንደሚችልን ምን አይነት ሀብት ምን አይነት ጸጋቢ ኖረው ነው ደግሞ መንፈስ ቅዱስን የሚያድል እግዚአብሔር ነው ያአንተ መንፈስ ይደርብኝ ሲለው አያችሁ የቅዱሳን መንፈስ ለቅዱሳን ይታዘዛል የመናፈስት መንፈስ ለመናፍስት የነቢያት መንፈስ ለነቢያት ይገዛል ይታዘዛል ይላል እና እግዚአብሔር ፈቅዶ ያሳደረባቸው መንፈስ ጸጋ ደግሞ ይናኛሉ ይሰጣሉ ያድላሉ እና ለቅዱሳን የተሰጣቸውን ክብሩሉ የሚያሳይ ነው ይሄ በእውነቱ እና ነቢዩ ኤልሳ እንዲ አድርጎ ለመነ ስለዚህ እኛ ምን ማድረግ አለብን መለመን አለብን ክርስቲያን መጸለ የክርስቲያን እኮ ተግባር ከሆኑት ውስጥ የመጀመሪያ ስራ ነው ክርስቲያን መቼም በህይወቱ እያደገ ይመጣል ብዙ ገል ብዙ ትርፋት አለ በደረጃ ማለት እንኳን ሊፈጽሙት ሳይደርሱ ሳይበስሉ ሊያስቡት እንኳን ሲሰሙት ለመቀበል ጭንቅ የሆነ ብዙ ተጋሉ አለ እዚያ ግን የሚደረሰው በደረጃ ነው እና የመጀመሪያ የክርስቲያን ስራ ግን ምንድን ነው ያልን እንደሆነ ጾም ጸሎት ነው በእውነት ጾም ጸሎት ጾሙ ማለት ብሉ ከማለትም ይቀላል በእውነቱ አይደለም ብሉ ከማለትና ጽሙማ ማለት ብሉ ኮ ማለት የሚበላውን ማግኘት ይጠይቃል አደለም አትብሉ ግን ፈቃድን ብቻ ነው የሚፈልግ መተው ነው እኮ ቢኖርም መተው ባይኖርም መተው ነው አለመሻት ነው ብሉ ግን የሚበላውን ማግኘት ይፈልጋል ማሰናዳት ማዘጋጀት ይፈልጋል እና እንዴት ያለ ነገር ግን ደግሞ መንፈሳዊ ስራ ስለሆነ የዋዛ ነገር እንዳልሆነ የምናውቀው በህይወታችን በጾም የምንፈተነውን ፈተና እያየን ነው ቀላል ሲሆን ትእዛዝነቱ ቀንበሬ ቀሊል ሸክሜ ቀሊል ቀንበሬ ልዝብ ነው ብሎ አምላካችን ትእዛዝነቱ ቀላል ነው ልንፈጽመው ስንል ግን ብዙ ዋጋ የሚያሰጥ ስለሆነ ግን በአፈጻጸም ቀላል ሆኖ አናገኘውም ማለት ለምን ዋጋ ያለው ስለሆነ ማለት እና መጾም መለመን መጸለይ እና በጸሎት የምንፈትን ብዞች ነ ግን አምላክ ጸልዩ ሳታቋርጡ ጸልዩ ወደ ፈተና እንዳትገቡ ጸልዩ ለምኑ አዞትራችሁ ጸልዩ ይህ ነው ትምህርቱ እና አንድ ክርስቲያን አሁን ሌላ ሌላ ነገር አይደለም ማሰብ ያለብን መጀመሪያ ተጋሏችን ዘወትር መጸለይና የተሰራውን ስርዓት ጠብቆ መጾም ላይ አቋም መያዝ ያስፈልጋል እንደ ክርስቲያን ማለት እና የቅዱሳንን ጸሎት የሚጠይቅ የጻድቅ ሰው ጸሎት ይላል ቅዱስ ያዕቆ በእውነት አስደናቂ ቃል ተናግሯል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ይሄ አማርኛው ነው። እና ብዙሃት ረድ ለጻድቅ ጸሎቱ ይላል የጻድቅ ሰው ጸሎት ብዙ ትረዳለች ይላል ግዙ እና ትረዳለች ይላል ምክንያቱም ምንድን መደበኛ መሆን አትችልም የጻድቅ ሰው ጸሎት ለማይጸልይ ሰው የሌላ ሰው ጸሎት አይረዳውም ይላል የሌላውን ሰው ጸሎት ተስፋ የሚያደርግ ሰው ራሱ ምን ማድረግ አለበት ይላል መጸለይ የራሳችንን መደበኛ ጸሎት ይዘን ነው እንጂ እመቤት ያለችልኝ ተክልይ ያሉልኝ አይሰራም ማለት ነው ይሄ የጻድቃንን የቅዱሳንን የእመቤታችንን ጸሎ ለማቃለል አደለ ሀቁ ግን ይሄ ስለሆነ ነው በህገወጥ መንገድ አደለም ምንጸድቀውኛ እና እንደውም ሌላ ሀይለ ቃል እመቦ ዘይስዕል ጸሎተ እምካል አህኒሁ እንዛ ሀካይ አልቦ ዘይረብሆ ምን ማለት ነው እመቦ ስዕል ፀሎተ ምካልያህን ማለት ከሌሎች ጸሎትን የሚለምን እባካቸሁ አማሉኝ ጸልዩልኝ የሚል ማለት ነው እንዛ ሀካይ በነፍሱ ማለት በራሱ ግን ሰነፍ የሆነ ማይጸል ማለት እና አልወዘ ይረቦ ሰው ጸሎት እሱን አይጠቅሙ ይላል አያችሁ ማሰሪያ ቃል ነው ማለት ነው በሌላ ሰው ጸሎት አንጸድቅም ማለት ነው። የሌላው ሰው ጸሎት ይረዳናል እንጂ የእኛን ጸሎት አይተካም ማለት ነው በሌላ አነጋገር እና ምን ቢሆን ምን ሰው ምን ማያደረገ እንዲህ የምንሰልፍበት ነገር አለ ለማለት ነው በሌላው እያ እናት ያለች እሱ አሌሊቱ ቆማ ነው የምታድረው የሚል ሰው እኮ አለ የጸሎተኛ ቤተሰቦች ይኖሩናል የእሷ ጸሎት ነው እንጂ የጠበቀኝ እያል እኛ ላይ አይሆንም በራሳችን ተጠያቂዎች ነን እና ምን ማድረግ አለብን ለማለት ነው መለመን አለብን መጸለይ አለብን ማለት ነው ይህን እንድንሰጠው እና የራሳችንን ስራ እና በራሳችን እንድንወጣ ለማድረግ ነው አምላክ ትልቅ ነገር አልጠየቀንም ዘወትር በፊቱ እንድንታይ ሳስቶ ናፍቆን እኮ ነው እኑ ጠይቁኝ እንደሚሉ ወላጆች እና በእውነቱ ግፍ ነው እንደዚህ የሳሱ የናፈቁን አለማየት አይደል እንዴ እና እግዚአብሔር ኑ ፊት የተናገሩ ለምኑ ጸልዩ አለ በማይታበል ቃል ኪዳን እና እንዴትኛ እንኮራለን እንዴትኛ እንጀንናለን በእግዚአብሔር ፊት ለመጸለይ ለመለመን እና ስለዚህ በርትቶ ተግቶ እግዚአብሔርን መለመን ያስፈልጋል ለማለት ነው ቆየን የሰማ ነው በልቦናችን ጽላሽ ጻፍልን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለን አሜን አብሮ ያሰማን የትምህርት በራ ግብራችን ፈጽመና ለጸሎት እንነሳ